ሰላም እንደምንቆያችው ዛሬ ከባለፈው የቀጠለ እናያለን ባለፈው ኢንተርፕርነርሽፕ የመጀመሪያውን ቻፕተር አንድ አራት የሚሆኑ ሰብሄዲንጎች ለማየት ሞክረናል ዛሬ ከዛ የቀጠለ ለማየት እንሞክራለን የባለፈውን ትንሽ ሪካፕ ለማድረግ ያክል ባለፈው ያየነው በዋናነት ከመጀመሪያው ከኢንትሮዳክተሪ ፓርቱ ጀምረን ሲሆን እሱም በውስጡ ያየናቸው ኤለመንቶች የኢንተርፕርነርሽፕ ምንነት ሂስቶሪካል ባክግራውንድ ለማየት ሞክረናል የኢንተርፕርነር ታይፖችን እንዲሁም ደግሞ የኢንተርፕርነርሽፕ በኢኮኖሚ ላይ ያለው ኑሮ እና በተቻለ መጠን ደግሞ የኢንተርፕርነር ኮንፒተንስ ተብሎ የሚጠሩትን ኤለመንቶች ለማየት ሞክረናል ዛሬ ከዛ በቀጠለ ወልድ ኦፍ ኢንተርፕርነር ኢንተርፕርነርሽፕ እንዲሁም ክሬቲቪቲ ኤንድ ኢኖቬሽን የሚባሉ ፓርቶችን እናያለን እንደነገርኳቸው ትንሽ ሪካፕ ለማለግ ያክል ያው ብለን የምንጠራው ከፍሬንች ተርም እንደመጣ ያም ፍሬንች ተርም ኢንተርፕሪነር ተብሎ እንደሚጠራ ይተናል በጣም ኤንሸንት በሆኑ ፔሪዶች ውስጥ ኢንተርፕርነርሽፕ ሚኒንጉ ከላርጅ የሆኑ ኮሚሻ ፕሮጀክቶችን ማኔጅ ከማድረግ እንደሚያያዝ ከዛ ቀስ ያሉ ደግሞ የኮንትራክቸር አግሪመንቶችን መፈራረም ኢንተርፕርነር እንደሚያሰኛ ይተናል እንዲሁም ስቶሪካል ባገናውን ላይ ደግሞ ሌላ መርሳት የሌለብን ነገር ለመጀመሪያ ጊዜ ሪቻርድ ካንትሬን በሚባል ግለሰብ በ18ኛው ሴንቸር የኢንተርፕርነርሽፕ ደቨሎፕ እንደተደረገ ይተናል ያም ሪ ሪስክ ቴኪንግ ሪ ተብሎ እንደሚጠራ ይተናል ከዛ ሌት ናቲንቲንዝ ላይ ኢንተርፕርነርሽፕ ከኢኮኖሚክ ቪው መያዝ ጀመረ ከዛ ኒዋን ኦፕሬትስ ኦርጋናይዝስ ኢንተርፕራይዝ ፎር ፐርሶናል ጌን ያንን ኢንተርፕርነር መባል እንደጀመረ አይተናል ከዛ ቀስ ያለ ወደ የመጣው ጠቅላለ ስናደርገው ሂስቶሪካል ደቨሎመንቱ ፍሮም ማኔጂንግ ኮሜርሻል ፕሮጀክቱ ዛት ኦፍ ኢኖቬሽን እንደመጣ ንድ ክሬቲቪቲ ወደሚባሉ አይነት ሀሳቦች እያደገ እንደመጣ ለማየት ሞክረናል ኢንተርፕርነርሽፕ በጣም ብዙ ብያኔዎች ኦር ትርጓሚዎች አሉት ዋና ዋናዎቹ ግን ለማየት የሞክር ናቸው ሂደት ነው ብለናል ኢንተርፕርነርሽፕ ሂደት ነው በዚያ ሂደት ውስጥ ግለሰቦች አንድን የሆነ ኦርጋናይዜሽን ኦፕሬት የሚያደርጉት ኦር አንድ ቬንቸር ክሬት የሚያደርጉበት መካኒዝም ነው ብለናል ኢንተርፕርነርሽፕ እንዲፋይን እናደርግ ስለዚህ ሰዎች የተለያየ አይነት የተለያዩ ሳይክክ እና የተለያዩ አይነት የሶሻል ሪስኮችን በመውሰድ የሚሰሩት ነገር ነው ኢንተርፕርነርሽፕ ብለን ምንጠቅብለናል ኢንተርፕርነርሽፕ ሂደቱን ነው ኢንተርፕርነር ደግሞ ግለሰብ ነው የሚለውን ለማየት ሞክረናል ለኛው ያየነው እዚኛው ባለፈው በነበረን ክፍለ ጊዜ ኢንተርፕርነርሽፕ ሁሉም ኢንተርፕርነርሽፕ ደፈነሽን ላይ የምናገኛቸው አምስት ክሪቲካል የሚባሉ ኤለመንቶች አሉ እነዚህም የመጀመሪያው ኢንተርፕርነርሽፕ ስን ንተርፕርነርሽፕ ብለን ዲስካስ እናደርግ የመጀመሪያው ዊኔቱ ፐርሲቭ ኦፖርቹኒቲ ነው ኢንተርፕርነር ወይም ግለሰቦች ኦፖርቹኒቲን ፐርሲቭ የሚያደርጉ ናቸው ዘን ደግሞ ፐርሲቭ ብቻ ማድረግ ሳይሆን ያንን ኦፖርቹኒቲ ኮሜርሻላይዝ የሚያደርጉ ናቸው ወደ ግራውንድ የሚያወርዱ ማለት ነው ስለዚህ ክሬቲቪቲ ያለባቸው በውስጣቸው ክሬቲቪ ናቸው ፕላስ ግን ኖቶ ክሬቲቪቲ ብቻ የሚባለው ኮንሴፕት ሳይሆን ኢኖቬሽን ነው ምን ያደርጉታል አፕላይ ኮሜርሻላይዝ ያደርጉታል ካደረጉት በኋላ ደግሞ ያንን ሰስተናብል በሆነ ቤዝን የሚያደርጉት ስለዚህ የኛው ሌላው የኢንተርፕሬሽን ላይ የምናገኘው ቪው ሲሆን ሲስተማቲክ ሆነ አይነት ሚንስን የሚሄዱት ፕላስ ል አክሴፕት ሪስክ ንድ ፌለር ብለን ኢኮኖሚስቶች ሳይኮሎጂስቶች ዲፋይን ኢኮኖሚስቶች ፎር ፕሮዳክሽኖችን ኦርጋናይዝ የሚያደርግ አንድ ላይ ኮምባይን አድርጎ ቫሊክሬት የሚያደርግ ነው ብለው ይጠሩታል ደግሞ የሆነ ነገር አቴን እንዲያደርግ ኦፕቴን እንዲያደርግ ድሪቨን የሆነ አይነት ግለሰብ ኢንተርፕነር ብለን እንደሚጠሩት አይተናል ካፒታሊስት ብለን ለካፒታሊስት ደግሞ ኤንተርፕነር ብለን የምንጠራው ለሰዎችም ሆነ ለራሱ ወይዘን ክሬት የሚያደርግን ግለሰብ ኢንተርፕነር ብለን እንደሚጠሩት ለማየት ሞክረናል ዘር ፓርት ታይፕ ኦፍ ኢንተርፕነር ብለን ኢንዲቪል ኢንተርፕነር ኢንትፕነር እና ኢንተርፕነር ኦርጋናይዜሽን ብለን የምንጠራቸው ፓርቶች አሉ ኢንዲቪል ኢንተርፕነር ብለን የምንጠራው ኒ ኢንዲቪዋል ውስታር አኳይ ኦር ፍራንቻይዝ ኢስአር ኦን ኢንዲፐንደንት ኦርጋናይዜሽን የራሳቸውን ዩናይት ኦርጋናይዜሽን ፍራንቻይዝ የሚያደርጉ አኳር የሚያደርጉ ስታርት የሚያደርጉ ግለሰቦች ኢንዲቪዋል ኢንተርፕርነር እንጠራቸዋለን ኢንትራፕርነር ሲባሉ የሚባሉት ግለሰቦች ደግሞ እንደዚህ አይነት ግለሰቦች ኦልሞስት በተዋቀረ ድርጅት ውስጥ ባለ ድርጅት ውስጥ ኢንተርፕርነር ዩናይት ታስኮችን የሚያከናውኑ ግለሰቦችን ኢንትራፕርነር ይባላሉ ማለት ነው ኢንትራፕርነር ተብሎ ይጠራሉ ኢንተርፕርነር ኦርጋናይዜሽን ብለ የድርጅት አይነት ነው የኛው ይሄም በዋናነት ኢንተርናል ዩናይት ኤንቫሮንመንትን ኢንተርፕናል ዩናይት ፋንክሽኖች ኦፕሬት እንዲደረጉበት የሚያመቻችን ድርጅት ኢንተርፕናል ኦርጋናይዜሽን ተብሎ እንደሚጠራ ይተናል ለአር ፓርት የኢንተርፕርነር ሮል በኢኮኖሚ ደቨሎመንት ውስጥ ያለው ልናየት ሞክረናል ይሄም ፐርካፒታንካ ምንት ወልድ ጀነሬሽን አንደኛው ሮሉ ነው ለኛው የኤምፕሎመንት ኦፖርኒቲ ጀነሬት ማድረግ ሮል ነው ኢንስፓር አዘርቱ ኢንተርፕርነርሽፕ ሪጂናል ደቨሎመንት ባላንስ Uh, provide diversity in a firm enhance the number of enterprise economic independence combine economic factor uh, provide market efficiency accepting risk and maximize investment return one entrepreneurship economic development road, the other element or the other point that we discussed earlier is about the interplay competency and environment. by entrepreneurial competence used who become an entrepreneur, የሚለውን የመጀመሪያው ኢንተርፕር ማይንድ ሴት ለማየት ሞክረናል በኢንተርፕር ማይንድ ሴት ኢንተርፕርነርሽፕ ብለን የምንጠራው ሀሳብ ሜድ ኮንሴፕት ነው ብያቸዋለሁኝ ስለዚህ ኤኒዋን ከአንቢያ ኢንተርፕርነር ነው በት ስፔሻ እዚ ጋር ሊስ ያደረግናቸው ፖይንቶች ፖንቶች ፎርግዛምል ለያንግ ፕሮፌሽናል የምንጠራቸው በተለያየ አይነት ፕሮፌሽን በተለያየ አይነት የትምህርት መስክ ተመርቆ የሚወጡ ግለሰቦች ተማሪዎች የኮሌጅ ተማሪዎች የዩኒቨርሲቲ ተማሪዎች ኢንተርፕርነር መሆን ይችላሉ ኢንቨንተሮች ኢንተርፕነር መሆን ይችላሉ ፕላስ ኤቨዘ ኤክስክሉድ ብለን የምንጠራቸው በማህበረሰብ ውስጥ በሶሳይቲ ውስጥ የተገለሉ ማህበረሰቦች ኤንተርፕነር መሆን ይችላሉ እንደ ማይኖሪቲ ኮንሲደር የሚደረጉ ግለሰቦች ኤንተርፕነር መሆን ይችላሉ ነው ሌላኛው ያየኑ የኢንተርፕነሮች ኳሊቲ ምንድን ነው የኢንተርፕነሮች መገለጫ ባህሪ ምክንያቱም ይለያል ኢንተርፕርነር የሚሆን ከማይሆነው የሚለይበት ባህሪያቶች አሉት እነዚህ ኳሊቲ ብለን ጠራቸዋለን ኮምፒተንሲ ብለን ጠራቸዋለን እነዚህ ኳሊቲዎች ኦር ኮምፒተንሲዎች ምንድናቸው ስንል ወደ አስር አካባቢ ደርሳሉ እነዚህ ኮምፒተንሲዎች የመጀመሪያው ኦፖርቹኒቲ ሲኪንግ ነው ኦፖርቹኒቲ ሲከሮች ናቸው ኦፖርቹኒቲዎችን ኤቨን ን ኮንቨርት ፕሮብለም ሲንቱ ኦፖርቹኒቲ ነው ምቹ ሁኔታዎችን የሚጠቀሙ ምቹ ሁኔታዎችን የሚያፈላልጉ ናቸው ኢንተርፕርነር ንምጠራቸው ው ር ፕሪዘርቪንግ ናቸው ወይ ፐርሲሰንት ናቸው ለዓላማቸው በጣም ጽናት ጽኑ ናቸው ሁለተኛው ኳሊቲ ነው ሶስተኛው ሪስክ ቴከሮች ናቸው ሪስክ ምን ያደርጋሉ ቴክ ያደርጋሉ ሪስክ ቴክ ያደርጋሉ ዩናይት ሪስክን ቴክ ያደርጋሉ ብለናል ለኛው ለኤፊሽንሲ እና ለኳሊቲ በጣም ዲማንድ ያደርጋሉ ኤፊሽንሲ ስንል በጣም ሊትል በሆነ ዌስትድ ኤፈርት ሊትል በሆነ ዌስትድ ኮስት ኳሊቲ ላይ ነገር ፕሮዲስ የማድረግ ሂደት ነው ኤፊሽንሲ በምንጠራው ስለዚህ ለኤፊሽንሲ በጣም ይጨነቃሉ ዛዘር ፓርት ኳሊቲ በዛው ይጨነቃሉ ኳሊቲ ብለን የምንጠራው ሰው የሚፈልገው አይነት ምርት ማቅረብ ማለት ነው ሰው የሚፈልገውን አይነት አገልግሎትን ማቅረብ በጣም ፎከስ የሚያደርጉበት ኢለመንት ነው ማለትነው ኢንተርፕርነሮች እኛው ኢንተርፕርነሮች ከሌላ ሰው የሚለያቸው ኢንፎርሜሽን ሲከር ናቸው መረጃን በጣም ያነፈንፋሉ መረጃን በጣም ከተለያዩ ቦታዎች ላይ ሞኒተር ያደርጋሉ ይሰበስባሉ ለእነሱ የሚጠቅማቸው መረጃዎች ይወስዳሉ ማለት ነው እኛው ኢንተርፕርነሮች ጎል ምን ያደርጋሉ? ሴት ያረጋሉ ጎል ሴት ያረጋሉ ኢንተርፕርነሮች ፕላን ያደረጋሉ ያቅዳሉ ምንድነ የምሰራው የት ነው የምሰራው መ ምሰራው ከማጋ የምሰራው በምንድነ የምሰራው የምን እቅዶችን ቀድሞ ያቅዳሉ ፕላን ያደረጋሉ ለዘ ፓርቲስ ኢንተርፕነሮች ሰዎችን የማሳምንና ከሰዎች ጋር የተለያየ አይነት ዘምድናዎችን የማፍጠር አቅም አላቸው የፐርሽን ኔትወርኪንግ ብለን እሱ ነው ይሄኛው ለኛ ኳሊቲያቸው ነው አኛው ኢንተርፕነሮች ሰልፍ ኮንፊደንት ናቸው በራሳቸው በጣም የሚተማምኑ ይድ ናቸው ፕላስ ሊቲ ነው ሌሎችን ኢንፍሉንስ የማድረግ ሌሎችን ኢንስፓር የማድረግ ሌሎችን ኢንካሬጅ የማድረግ ሌሎችን የመምራት አይነት አቅም አላቸው ይሄ የኢንተርፕርኖች መገለጫ ባህሪ ነው ማለት መገለጫ ባህሪ ነው ላኛው ሰዎች ኢንተርፕርነር ለመሆን ምን አይነት ስኪል ያስፈልጋቸዋል ስንል አሁን ኢንተርፕርነር ለመሆን ሁለት ቤዚክ ስኪሎች ያስፈልጋል የመጀመሪያው ጀነራል ማኔጅመንት ስኪል ነው ይሄ ጠቅላላ ደረገ ስንደራው ስኪል ለመጥራት እንቻለን ያ ማለት ስትራቴጂ የመንደፍ እቅድ የማቀድ ግብይት ላይ ገቢያ ላይ በጣም ጎበዝ የሆነ ማርኬቲንግ ስኪል ፋይናንሻል ስኪል ገንዘብ አስተዳደር ላይ አይነት ስኪል ያስፈልጋል ፕሮጀክት ማኔጅመንት ላይ የጊዜ አስተዳደር ላይ ጥሩ ክህሎት ያላቸው ግለሰቦች ሰክሰስፉል መሆን ይችላሉ ጀነራል ማኔጅመንት ስኪል እንደዚህ አይነት ስኪሎች ያስፈልጋሉ ማለት ነው ኢንተርፕርነርሽፕ ሰክሰስፉል ለመሆን ከተፈለገ ወይም ደግሞ ያለንን አንድ የቢዝነስ አይዲያ ሪሊ ወደ መሬት ወደ ግራውንድ ማውረድ የምንችለው የመጀመሪያው የጀነራል ማኔጅመንት ስኪል ሲኖረን ነው ከዛ በተጨማሪ ደግሞ የፒፕል ማኔጅመንት ስኪል ያስፈልጋል ከሰዎች ጋር ኮሚኒኬት ማድረግ ያስፈልጋል ሰዎችን ኢንፍሉዌንስ ማድረግ መቻል አለብን ሊደር ስኪል ሰዎች ሞቲቬት ማድረግ አለብን ለሰዎች ደሊጌሽን የምንሰጥ

ሊንክ ኮሜንት ላይ አስቀምጥላችኋለሁኝ ዛሬ ባለፈው ሳምንት የተቀጥለውን ለማየት እንሞክራለን ለቻናል አዲስ የሆናችሁ ቻናሉን ሰብስክራይ ማድረጋቸው እንዳትረሱ ይህ ኢንተርፕርነርሽፕ ነው ኢንተርፕርነርሽፕ በሁሉም ዩኒቨርሲቲ የሚገኙ የመጀመሪያ ዓመት ተማሪዎች ከሚወስዱት ኮመን ኮርስ ውስጥ አንደኛው ስለሆነ በተለያየ ቦታ ለሚገኙ ጓደኞቻቸው ታጋሯቸው ዘንድ ጠይቃችኋለሁኝ ዛሬ ዌልዝ ኦፍ ንተርፕርነር እንዲሁም ንተርፕነርሽፕ እና ኤንሮንመንት ን ክሪቲቪ ኢኖሽን ን ንተርፕርነርሽፕ እነዚህን ሶስት ሄዲንጎች ለማየት እንሞክራለን የመጀመሪያው ከልዝ እንጀምር ዌልዝ ስናወራ የኤንተርፕርነሮች ዌልዝ ምንድን ነው ይልዝ ማለትግዲ ገንዘብ ነው ልዝ ማለት ነው ዌልዝ ማለት ኖሌጅ ነው ስለዚህ አንድ ኤንተርፕርነር ያለው ኖሌጅ ያለው ያለውን ገንዘብ ያንን ዌልዝ ብለን ልዝ ሶ ለኤንተርፕርነሮች ምን ዌልዝ ነው ያላቸው የንርነሮች ዌልዝ ምንድን ነው ከኢንተርፕርነርስ ዌልዝ በነፊት የሚያደርጉት ግሩፖች እነማን ናቸው ምን አይነት ሰዎች ናቸው ከኢንተርፕርነር ዌልዝ በነፊት የሚያደርጉት የሚሉትን ፖንቶች እናያለን no entrepreneur works in ሁን እዚህ ጋር ማየት ያለብን አንድ የኢንተርፕርነር ቬንቸር ሲደረግ የክሬት የሚደረግ ቨንቸር ቫኪም ውስጥ አይደለም ወይም ደግሞ አንድ ኢንተርፕነር ብቻውን ኦፕሬት አያደርግም አንዱ በአንዱ ላይ ምን ያደርጋል ዲፐንድ ያደርጋል ነው ኢቨን ቨንቸር ክሬትስ ክሬት የሚያደርጉት ቬንቸር የብዙ ሰዎችን ህይወት ምን ያደርጋል ተች ያደረጋል ተች ያደረጋል ሶ እዚ ጋር አንድ የምናነሳው ጥያቄ አለ አንድ አንድ ቬንቸር ክሬት ሲደረግ ፎር ግዛምፕል ሀይሌ አንድ ድርጅት አንድ ሪዞርት ለሴ አርባ ምንጭ ከሆነ አርባ ምንጭ ላይ ቢከፍት በዛ በተከፈተው ሪዞርት በነፊት የሚሆኑ ግለሰቦች እነማናቸው በነፊት የሚሆኑ ግሩፖች ናቸው ነው እሱ አንደኛ በመክፈቱ ከሚመጡ እሱስ እንዴት ከነዛ ግሩፖች በነፊት ያገኛል ፕላስ ደግሞ የእሱስ ቬንቸር ሌሎችን እንዴት አፌክት ያደርጋል እንዴት ኢንፍሉዌንስ ያደርጋል የሚኖራቸው መሰጋበር ምን ይመስላል ነው ሶ ስቴክሆልደር ተብሎ ይጠራሉ አንድ የቢዝነስ ቬንቸር ላይ የራሳቸውን ኢምፓክት የራሳቸው አሻራ የሚኖራቸውን ኤለመንቶች እነዛን ስቴክሆልደር ብለን እንጠራቸዋለን እነዚህ ስቴክሆልደሮች ኢምፕሎይስ ኢንቨስተር ሰፕላየር ከስተመር ለሎካል ኮሚኒቲ ነው አንድ ቬንቸር ክሬት ሲደረግ ያ ቬንቸር የሚሸጠው ምርት ይኖራል የሚሸጠው አገልግሎት ይኖራል ስለዚህ ያንን ምርትና አገልግሎት በሸጠ ቁጥር እሱ በነፊት ያገኛል ምክንያቱም ፕሮፊት ጀነሬት ያደርጋል ረቨኒ ማክሲማይዝ ያደርጋል ፍላጎትን ያሳካል እቅዱን አሁን የሚጠቀመው እሱ ብቻ አይደለም ራዘር ያ ቬንቸር ክሬት በመደረጉ አማካኝነት የሚጠቀሙ በጣም ግሩፖች አሉ ምሳሌ ሰራተኞች ይጠቀማሉ ኢንቨስተሮች ይጠቀማሉ ሰፕላየሮች ይጠቀማሉ ከስተመር ይጠቀማል ሎካል ኮሚኒቲ እና ገቨርንመንት ይጠቀማል ሌሎች በጣም ብዙ ስቴክሆልደሮችም ምን ያደርጋሉ በነፊት ያረጋሉ ግን እነዚህ ሜጀር የሚባሉ የስቴክሆልደር ግሩፖች ስለሆኑ እነዚህ ምንድ ናቸው እንዴት ነው በነፊት የሚያደርጉት የሚሉትን ለማየት እንሞክራለን የመጀመሪያው የስቴክሆልደር ግሩፕ ኢምፕሎይ ነው ኢምፕሌይ የመጀመሪያዎቹ የስቴክሆልደር ግሩፖች ናቸው ኤምፕሎይስ ብለን የምንጠራቸው እነዚህ ኤምፕሎይ አይነቶች ያው ኤምፕሎይስ ሰራተኞች ናቸው ወርከርስ ቸው ይጠራሉ ቱ ነው ለእኛ ቢዝነስ ምን ያደርጋሉ ፊዚካል ፊዚካል ነው ምክንያቱም ሰራተኞች ሁለት ስንካፈል ስኪል ሊሆን አንስኪል ሊሆን አንዳንዶቹ ሮል ኮንትሪቢሽን ይኖራቸዋል ማለት ደግሞ ፊዚካል አይነት ኮንትሪቢሽን ይኖራቸዋል ነው ስለዚህ ለዛ ቢዝነስ የሚያስፈልጋቸውን ያክል ሮል ይወጣሉ ነው ኢንተርምስ ኦፍ ፊዚካል ኦር ኢንተርምስ ኦፍ ሜንታል ነው ሶ እነዚህ ኤምፕሎዎች ያንን በመወጣታቸው እንግዲህ ያው ስራ ይሰራደታል ማለት ነው ካምፓኒው ስራ ከሰራለት ደግሞ የሚፈልገውን አይነት ገቢ ማግኘት ይችላል ማለት ነው ኤምፕሎዎቹ ደግሞ በዛ ተቀጥሮ በመስራታቸው አማካኝነት ያደጋሉ ሪዋርድ ይደረጋሉ ነው ሪዋርድ ይደረጋሉ የመጀመሪያው ሪዋርድ ምድነው ስንል ኢምፕሎች እንዴት በነፊትን እንደሚሆኑ ይሲ ሰራተኞች እንዴት ከአንድ ቬንቸር እንደሚጠቀሙ የመጀመሪያው መኒ ገንዘብ ያገኛሉ ስሩ ዌጅ ሊሆን ይቻል ኦር ሳላሪ በሚባል አይነት መካኒዝም ሊሆን ይቻል ገንዘብን ያገኛሉ በሼርስቼም ደግሞ ኢቭን ድርጅቶችን ሁሉ የድርጅቶች ኦነርስ ከመሆን ይደርሳሉ ሌኛው ደግሞ ሶሻል ዩናይትድ ሊሽፕን ቢውልት የሚያደርጉበት ስቴጅ ይሆናል ሀይል የሚሰሩ ኤርሚያስ የሚባል ካምፓኒ ካ እዛ የሚሰሩ ሰራተኞች እዛ በመስራታቸው ማካኘ ሶሻል ዩናይት ሊሽፓቸውን ደቨሎፕ ማድረግ ይችላሉ ንድ ያላቸውን የፐርሶናል ደቨሎመንት ሁሉ ማድረግ ይችላሉ ማሳደግ የሚችሉበት አይነት ኦፕሽንን ክሬት ያደግላቸዋል ስለዚህ አንድ ክሬት የሚደረግ ቬንቸር ሰራተኞችን በዚህ መልኩ ያደርጋቸዋል ማለት ነው ይጠቅማቸዋል ማለት ነው እነሱ ያላቸውን ሜንታል ንድ ፊዚካል ኮንትሪቢት ሲያደርጉ ቢዝነሱ ደግሞ መልሶ ለእነዚህ ሰዎች በዚህ አይነት መካኒዝም ን ያደርጋቸዋል ሪዋርድ ያደርጋቸዋል ማለት ነው ይ ስለዚህ የመጀመሪያው የኢንተርፕርነር ዌልስ ምንድነው ማለት ነው ኢምፕሌስ ነው ማለት ነው ወይም ደግሞ የመጀመሪያው አንድ ኢንተርፕርነራል አንድ ኢንተርፕርነር ዩናይት ቬንቸር በነፊት የሚያደርገው ግሩፕ ኤምፕሎይ ነው ማለት ነው ሁለተኛውን ስንመለከት ኢንቨስተር ነው ኢንቨስተር ብለን የምንጠራቸው ፒፕል ንተርፕርነርስ ነሰሪ ስታርት የሚለን አንድ ስታርት ለማድረግ የሚያስፈልገው ነሰሪ ናየት ሰፕላይ የሚያደርግ የሚያቀርብ ወይም ደግሞ ለመክፈት ብቻ ሳይሆን ወይ ደግሞ ከዛም ከተከፈተም በኋላ ደግሞ ቢዝነሱ ምንም ለማድረግ ለማስቀጠል ነሰሪ መኒ ፕሮቫይድ የሚያደርገውን ግለሰብ ብለን ጥረዋለን ኢንቨስተር ተብሎ ይጠራል ነው ተብሎ ይጠራል እዚህ ጋር ሁለት አይነት የኢንቨስተር አይነቶች አሉ የመጀመሪያዎቹ ስቶክ ሆልደርስ ተብሎ ይጠራሉ ስቶክ ሆልደርስ ማለት ባል አክሲዮኖች ናቸው እነዚህ ባል አክሲዮኖች የድርጅቱን ዛሬ ትሩ ኦነርስ ኦፍ ዘ ተብሎ ይጠራሉ በቃ የድርጅቱ ትሩ ኦነሮች ተብሎ ይጠራሉ ለምሳሌ ባንኮች ሲመሰረቱ አቢሲኒያ የሚባል ባንክ ከሆነ አቢሲኒያ ባንክ ሲመሰረት በስቶክ ሆልደርስ ስቶክ ይሸጣል የዛ ካምፓኒ ስቶክ በአንድ ሚሊዮን ብር በሁለት ሚሊዮን ብር በሶስት ሚሊዮን ብር የገዙት ስቶክ ሆልደሮች እነዚህ ባለ ባላክሲዮኖች ፎርም ያደርጉታ ማለት ነው ስለዚህ ዚ ኢንቨስተርስ ናቸው እነዚህ ኢንቨስተሮች በነፊት ያደርጋሉ ከምን ከአንድ ቢዝነስ ምክንያቱም አቢሲኒያ እነዚ ሰዎች አንድ ሚሊዮን መቶ ሺህ ምንም አዋተው ገዙት አዋተው ያን ሶክ ፎርም አደረጉ እና ድርጅቱ ከተዋቀረ በኋላ ድርጅቱ በኋላ ትርፋማ ሲሆን እነዚህ ስቶክ ሆልደሮች ምን ሆናሉ ማለት ነው ተጠቃሚ ይሆናሉ ማለት ነው ተጠቃሚ ይሆናሉ ሁለተኛው የኢንቨስተር አይነት ሌንደርስ ናቸው እነዚህ ደግሞ ምሎች አበዳሪዎች ማለት ነው እነዚህ አበዳሪዎች በዋናነት አንዳንዴ ቢዝነሶች ራን እንዲያደርጉ የሚያስፈልገው ነሰሪ ናይትን መኒ ሰፖርት በማድረግ ኦፈር በማድረግ የሚታወቁ ናቸው ስለዚህ እነዚህም በነፊት ሊሆናሉ አንድም እነሱ ኢንተርፕርነሮች በነፊት ያደረጋሉ ፕላስ ደግሞ ኢንተርፕርነሮች ወይም ደግሞ እነዚህ ቢዝነስ ቬንቸሮች ደግሞ መልሰው ሌንደሮች ምን ያደረጋሉ ማለት ነው በነፊት ያደረጋሉ እንዴት ምሳሌ ቢዝነሶች ልክ ትርፋማ በሆነ ቁጥር በወለድ በምናም በምናምን አማካኝነት እነዚህ ሌንደሮች ራሱ ምን ይሆናሉ ማለት ነው ተጠቃሚ ይሆናሉ ማለት ነው ተጠቃሚ ይሆናሉ ስለዚህ ከኢንተርፕርነር ዌልዝ በነፊት የሚያደረጉት የመጀመሪያው ኢምፕሎ ናቸው ሁለተኛው ኢንቨስተር ነው ኢንቨስተር ውስጥ ስቶክ ሆልደር ና ሌንደርስ አሉ ማለት ነው ስቶክ ሌንደርስ አሉ ሶስተኛው ሰፕላየር ንድ ከስተመር ናቸው ሰፕላየር ንድ ከስተመር ሰፕላየር ብለምጠራቸው ኢንዲቪልስ ኦርጋናይዜሽን ፕሮቫድ ቢዝነስስ ዊ ማቴሪያል ኢንፎርሜሽን ነው ማቴሪያል የሚያቀርቡ ፕሮዳክቲቭ ናይት አሴት የሚያቀርቡ የሚያደርጉ ፕሮቫድ የሚያደርጉ ናቸው ነው ለድርጅታችን የሚያቀርቡ ግለሰቦች ሰፕላየርስ ብለምጠራቸዋለን ስለዚህ ሰፕላየር ማንን ይጠቅማሉ ማለት ነው አንተርፕርነር ቬንቸር ነው መልኩ ደግሞ እነሱ ላቀረቡት ኢንፑት ምን ያደረጋሉ ይከፈላሉ ስለዚህ ክፍያን ሲከፈሉ ሰፕላይሮች ምን ያደርጋሉ ማለት ነው ይጠቀማሉ ከስተመር ነው ከስተመር መቼ ልክ ለአንድ ቢዝነስ በጣም የሚያስፈልግ ኤለመንት ነው የአንድ ቢዝነስ የጀርባ ጥንት ነው ማለት ይቻላል ከስተመር ከስተመር በአንድ ቬንቸር በመኖሩ ተጠቃሚ ይሆናል ተጠቃሚ ይሆናል አንድ ሪዞርት ሲከፈት እዛ የአንድ ሪዞርት የሚጠቀመው ከስተመር ነው ስለዚህ ኢንተርቴን ማድረግ ይፈልግ ኒንግ ማድረግ የሚፈልገውን ነገር እዛ ሄዶ ማድረግ ይቻላል ማለት ነው ስለዚህ ከስተመር ፍላጎቱ በመሟላት ደረጃ በነፊት ይሆናል ሴም ዋይዝ ከስተመሩ ደግሞ እዛ ሄዶ ያንን ነገር ስጠቀም ደግሞ የሚጠቀመው ፍሪ በሆን አይነት አለ ፍሪላንች የሚባል ነገር የለም ስለዚህ ከፍሎ ነው የሚጠቀመው ስለዚህ በመክፈሉ ሲከፈል ደግሞ ያም ኢንተርፕርነር ቬንቸር ምን ያደርጋል ማለት ነው በነፊት ይሆናል ማለት ነው በነፊት እንዲ ማለት ነው ስለዚህ ከኢንተርፕርነር ዌልዝ በነፊት የሚያደርጉት ያቹ ሶስትኞቹ ሰፕላይ ላይ ካስተመር ናቸው ለዛር ፓርቲ ገቨርንመንት ያን ሎካል ኮሚኒቲ ነው ይሲ ገቨርንመንት በጣም በነፊት ይሆናል ሎካል ኮሚኒቲ በጣም በነፊት ይሆናል አሁን ገቨርንመንት የገቨርንመንት ዋናው ሪስፖንሲቢሊቲው ምን ማድረግ ነው ፖለቲካ ኢኮኖሚካ ስቴብሊቲዎችን ማምጣት ነው የገቨርንመንት የመጀመሪያው ሮል ያንን ባድረገ ቁጥር ያንን ባስጠበቀ ቁጥር ደግሞ ያንን ያስጠብቃል ያንን ሲያስጠብቅ ቢዝነስ ለመስራት የሚያመች ፋቨራብል የሆነ አይነት ሲሽን ይኖራል ማለት ነው ፋብረብል የሆነ ኢንቫይሮንመንት ይኖራል ኮንዲሲ የሆነ አይነት ኢንቫይሮንመንት ይኖራል ማለት ነው ሶ ነገር ሲኖር ቢዝነሶች ኦፕሬት ያደርጋሉ ማለት ነው ቢዝነሶች ኦፕሬት ሲያደርጉ ደግሞ ጋቨርንመንት ሪዋርድ ይደረጋል ጋቨርንመት ሪዋርድ የሚደረገው በሚንስ ነው በታክስ ሚንስ ይሲ ጋቨርንመንት ከነዚህ መስሪያ ቤቶች ኦር ከነዚህ የቢዝነስ ኢንስቲትዩሽኖች ታክስን ይሰበሰባል ስለዚህ በዛ በነፊት ይሆናል በነፊት ይሆናል ዘር ፓርቲስ እዛው ያለው የሎካል ኮሚኒቲ ነው ይሲ ሎካል ኮሚኒቲው ሎካል ኮሚኒቲ ከአንድ ቢዝነስ ምን ይደረጋል በነፊት ያደረጋል ይጠቀማል የሆነ ቦታ ላይ የሚመሰረት የሴመንት ፋክተር የሆነ ቦታ ላይ የሚሰራ ካፌ እንድ ረስቶራንት እዛ አካባቢ ላይ ያለውን ህዝብ ምን ያደርጋል ይጠቅማል ቢዝነሶች ምን አላቸው ፊዚካል ይነት ሎኬሽን አላቸው ነው ፊዚካል ሎኬሽን አላቸው ማለት እነሱ ኦፕሬት የሚያደርጉበት መካኒዝም ሌሎችን እዛ አካባቢ ላይ ያሉ ግለሰቦች ምን ያደርጋል አፌክት ያደርጋል ማለት ነው እዛ አካባቢ ላይ ለስራ ይፈጥራል እዛ አካባቢ ላይ ያለውን ገጽታውን በጣም ይለውጠዋል እነዚህ አይነት ሮሎች አሉባቸው አንድ ዲዛይን ጥሩሮች አሉባቸው ስለዚህ በዚህ ወይ ኢቨን ሎካል ኮሚኒቲ ምን ያረጋል ማለት ነው በነፊት ያረጋል ነው በነፊት ስለዚህ ከኢንተርፕረነር ዌልስ በነፊት ያረጋል ማለት ነው ከስተመር በነፊት ያረጋል ኢምፕሎይ በነፊት ያደርጋል ሰፕላየር በነፊት ያረጋል ሎካል ኮሚኒቲ በነፊት ያረጋል አንድ በነፊት ያረጋል ሌሎችን የስቴክሆልደር ግሩፖች ምን ያረጋሉ በነፊት ያረጋሉ ማለት ነው በነፊት ይሄን ይመስላል የመጀመሪያው ዌልዝ ኦፍ ኢንተርፕረነር ሶ ዛሬ የመጀመሪያው ሰቪንግ ይሄ ነው ሁለተኛው በዚህኛው ቪዲዮ ላይ የምናየው ኤንተርፕንርሽፕ ንድ ኤንቫሮንመንት ኤንቫሮንመንት በጣም በተለይ ቢዝነስ ኤሪያዎች ላይ ኤንቫሮንመንት በጣም ትልቅ የሆነ ፋክተር ነው ኤንቫሮንመንት ብለን ንጠረው ቢዝነስ ኢንቫይሮንመንት አር ፋክተርስ ኦፍ ቢዝነስ ኢንተርፕራይዝ ዊች ኢንፍሉንስስ ስ ኦፕሬሽን ንዴተርማኔትስ ኢፌክቲቭነስ ነው የአንድን ቢዝነስ ኦፕሬሽን ኢንፍሉንስ የሚያደርግ የአንድን ቢዝነስ ኤፌክቲቭነስ ደተርማይን የሚያደርግን ፋክተር ብለን ጥረዋለን ኤንቫሮንመንት ብለን እንጠራለን ማለት ነው ኤንቫሮንመንት ብለን እንጠራለን ሶ ሜቢ ሄልዚ የቢዝነስ ኤንቫሮንመንት አለ አንዳንድ ደግሞ ኤንቫሮንመንት አንሄልዚ የሆነ ሊኖር ይችላል ሂደት ውስጥ አንዳንድ ሄልዚ የቢዝነስ ነው ሲባል ለአንድ ቢዝነስ ግሮዝ በጣም ፋቨራብል የሆነ ነው ምቹ ለመስራት የሚያመች አይነት ኤንቫሮንመንት አለ ደግሞ አንሄልዚ ሊሆን ይችላል በጣም የሆነ ማለት ነው የኢንቫሮንመንት አይነቶች አሉ እንደዚህ ሆስታይል ይሄኛው ሄልዚ ነው ይሄኛው አንሄልዚ ነው የምንለው እንደ የኮንቴክስቱ ይለያ እንደ የኮንቴክስቱ ይለያ በኋላነት ግን የኢንቫሮንመንት አይነቶች ምን ምንድን ናቸው ነው አሁን ከፍለን እናያቸው የመጀመሪያው ኤክስተርናል ኢንቫሮንመንት ብለን የምንጠራ የኢንቫሮንመንት ካታጎሪ አለ ይሄ ኤክስተርናል ኢንቫሮንመንት ብለን የምንጠራው የኢንቫሮንመንት ካታጎሪ በዋናነት ኤክስተርናል የሆነ ነው ማለት ነው ቢዮን ኮንትሮል ኦፍ ማኔጀር ቢዮን ኮንትሮል ኦፍ ኤንትርፕርነር የሆነ ኤንቫሮንመንት ኤኮኖሚክ ኤንቫሮንመንት ብለን እንጠራለን ሶ የምንጠራው በጣም መልት ስለዚህ የአንድ ሀገር የኢኮኖሚ ስርዓት የአንድ ሀገር ያለው ይሄ ናሽናል ኢንካሙ ያለው ኢንካም ዲስትሪቢሽን ሊሆን ይችላል እንዲሁም በተለያየ አይነት ሴክተሮች ላይ ያለው ኮንዲሽን ምን ያደርገዋል ኤንተርፕርነራል አክቲቪቲዎች ምን ያደርጉታል ነው ያደርገዋል ነው አፌክት ያደርገዋል እ የኢኮኖሚው ሪሴሽን ላይ ሲሆን ዲፕሬሽን ላይ ሲሆን ምን እያል ራሱ ቻል የሳይክል አለ እነዚ አይነት ሳይክሎች ላይ ሲሆን ቢዝነስን ለማከናወን አፌክት ያደርገዋል ማለት ነው የአንድ ሀገር ኢኮኖሚ ስርዓት ቢዝነስ ምን ያደረጓል ነው አፌክት ያደረጓል የአንድ ሀገር የከረንሲ ስርዓት ቢዝነስ ምን ያደርገዋል አፌክት ያደረጓል ማለት ነ ኢኮኖሚክ ኢንቫሮንመንት ለምንጥለው እሱን ነው ሁለተኛ ደግሞ የኤንቫሮንመንት አይነት የሌጋል ኤንቫሮንመንት ነው ኤክስተርናል ኮኑት ውስጥ ሌጋል ብለን ስንጠራ ይሄ በኋላነት በመንግስት የሚወጡ ህግና ደንቦች ቢዝነስ ምን ያደርጉታል አፌክት ያደርጋሉ ማለት አፌክት ያደርጋሉ ያን ነው ሌጋል ብለን እንጠራው ትልቅ የሆነ ኢንፍሉዌንስ ሊሆን ይችላል ያ ኢንፍሉዌንስ ሊሆን ይችላል ሊሆን ይችላል ሊሆን ይችላል ማለት ሊሆን ይችላል ሊሆን ይችላል ብለን ያረጋሉ ማለት አፌክት ያረጋሉ በጣም ብዙ ቢዝነስ ሎች አሉት አንድ ሀገር የሚመሩበት ፕሮሲጆሮች አሉት እነዚያ ፕሮሲጆሮች ምን ያረጋሉ ነው አፌክት ያረጋሉ ማለት አፌክት ያረጋሉ ዛኛው የፖለቲካል ኤንቫሮንመንት ነው ፖለቲካል ኤንቫሮንመንትን በተመሳሌታ አፌክት ያደረጋል ማለት ፖለቲካል ኤንቫሮንመንት ሀገር ጠለያለው የፖለቲካል ስርዓት እሱም ሌላኛው ለአንድ ቢዝነስን አፌክት ያደርጓል ፖዚቲቭ በሆነ ወይ ነገቲቭ በሆነ ወይ ዲሞክራቲክ የሆነ አይነት የፖለቲካል ስርዓት ሲኖር አውቶክራቲክ የሆነ አይነት የፖለቲካል ስርዓት ሲኖር ሌላ አይነት የሶሻሊስት ሲሆን ካፒታሊስት ሲሆን ምናምን ሲሆን እያን የምንከፍላቸው በሙሉ እነዚህ አይነት የፖለቲካል ፊሎሶፊዎች የንተርፕርናል አክቲቪቲ ምን ያርጉታል ኢንፍሉዌንስ ያደርጉታል ነው አፌክት ያደርጉታል ኢንፍሉዌንሳቸው ምላይ ሄልዚ ሊሆን ይችላል ኢትዮጵያን ሄልዚ ሊሆን ይችላል ነው ዳኛው የሶሾ ካልቸር ይነት ነው በአንድ ሀገር ላይ ያለው ካልቸር በአንድ ሀገር ላይ ያለው ቫሊዩ ሴቶቹ ብሊፎቹ ኖርሞቹ ፋሽኖቹ እነዚህ ነገሮችን ቢዝነስ ምን ያደርጉታል አፌክት ያደርጉታል አንድ የቢዝነስ ካምፓኒ ከዛ ማህበረሰብ ውጭ የሆነ አይነት የፋሽን መርት ይዞ ቢመጣ ሪጀክት ይደረጋል ተቀባይ አይሆንም ማለት ነው የአንድም ማህበረሰብ ብሊፍ የአንድ ማህበረሰብ ቫሉ የሚጸራ ይነት የምርት አይነት ኦ የአገልግሎት አይነት ይዞ ቢመጣ ሰዎች አይጠቀሙለትም ማለት ነው ሲ ቫሉ ብሊፍ ኖርም ፋሽን ካልቸር ፋድ ስለምንጠራቸው ነገሮች በዋናነት ምን ያደርጋ ለማለት ነው ቢዝነስን አፌክት የማድረግ አቅም አላቸው ማለት ነው ይሄ ሶሻል ካልቸራል ኢንቫሮንመንት ላይ ነው ያኛው ደግሞ ዲሞግራፊክ ይነት ኢንቫሮንመንት ላይ የኤጅ ፕሮፋይል የኤዲኬሽን ፕሮፋይል የኢንካም ዲስትሪቢሽን የጀንደር አይነቱ ሴት ወንድ መብዛቱ ኤጅ ፕሮፋይል ላይ ወጣት መብዛት አዛውንት ማነስ ወይም ደግሞ አዛውንት መብዛት ወጣት መሆን የኤዲኬሽን ፕሮፋይል ላይ የተማረ መብዛት ያልተማረ ማነስ ምናምን ነገር እነዚህ አይነት ነገሮች በሙሉ ምን ያረጋሉ ማለት ነው አንድም ቢዝነስ ኢንፍሉዌንስ ያደረጋሉ ነው ኢንፍሉዌንስ ያረጋሉ እኛው ኢንተርናል ኢንቫሮንመንት ላይ ደግሞ ተመሳኝነት አሉ እነዚህ ኢንተርናል ኢንቫሮንመንት ደግሞ ኢንተርናል ኢንቫሮንመንት ስንላቸው ንደር ኮንትሮል ፍ ማጀር ነው በማኔጀሩ ቁጥጥር ስር ያሉትን ኢንቫሮንመንቶች ኢንተርናል ኢንቫሮንመንት ብለን ንጠራቸዋለን እነዚህ የኢንተርናል ኢንቫሮንመንቶች ፎር ሮ ማቴሪያል ነው አቫላቢሊቲ ሮ ማቴሪያል ምን ያደርጋል ነው ቢዝነስን አፌክት ነው በጣም ከሆነ ያ ነገር

አቅምም እሱም ኢንተርፕነር ኢንተርፕነር ዩናት አቲቪ የምናላቸው ኢንፍሉንስ አላቸው ፋይናንስ ፎር ኤግዛምፕል ጥሩ ዩናይት ስታርታፕ ካለን ጥሩ አይነት ወይም ደግሞ ቢዝነስን ለማድረግ ያክል የወርኪንግ ካፒታላሽን ጥሩ ከሆን እና ወርኪንግ ካፒታላሽን በጣም ዊክ ሲሆን ይሲ ዱሃባን ኢምፓክት ነው ይሲ አንዱ አንዱ ቦታ ፖዚቲቭ ሊሆን ይችላል ሌላኛው ቦታ ላይ ደግሞ ነጋቲቭ ሊሆን ይችላል ማለት ነው ቤዚካሊ ግን ኢንፍሉንስ አለው ነው ፋይናንስ ለዘር ፓርቲ ዘ ሂማን ሶርስ ነው ይሲ ቲምስ ብለን እንጠራቸው ማለት ነው እኛ በዋናነት በኢንተርፕነርሽፕ አቲቪቲ ላይ ወይም ላይ አንድ ከሚታየው ኤሌመንት ውስጥ ያለን የቲም አይነት ነው ቲም ማተር ስለሚያደርግ ማለት ነው ስለዚህ በጣም የተማረ ሰው ሀብት ካለን ቢ ኢዝዲ ኮንቨርት ልናደርግ ይቻለን ነገር ግን የተማር ሀብት ያለን በጣም ሬር ከሆነ ደግሞ እሱ ደግሞ ምናልባት የምንፈልገው ነ ግብ ላይ ላንደርስ እንቻለ ማለት ነው ስለዚህ ሂማን ሶርስ ብለን የምንጥረው ኤንተርፕራ አቲቪቲ ምን ያደርጋል ኢንፍሉንስ ያደረጋል ነው ኢንፍሉንስ ያደረጋል ሶ ሄር በዋናነት አሁን ለምን ያስፈልጋል ነው ሁን ቢዝነስ ኢንቫሮንመንትን ማጥናት ስለንንንንንት ከቢዝነስ ጋር ያለውን ሪሌሽንሽፕ ማጥናት ለምን ያስፈልጋ ስንል የመጀመሪያው ነሰር ዩናይት ኢንፎርሜሽኖችን ፕሮቫይድ ለማድረግ ነው ፕላስ ፍሬሽ ዩናይት ቨኒን ክሬት ለማድረግ ሲባል

የኢንተርፕራር ግሮዝን ሂንደር ሊያደጉ የሚችሉ ማለት ሊያቀጭጩት ኦር ሊያዘገዩት ሊይዙት የሚችሉት የኤንቫሮንመንታል ፋክተሮች ምን ምንድን ናቸው ነው የመጀመሪያ ፎር ግዛምፕል ሰደን የሆነ የገቨርንመንት ፖሊሲ ቼንጅ ነው የመንግስት ፖሊሲ ድንገት ሲለወጥ ያ አንዳንድ ቢዝነሱ ምን ሊያደርግ ይችላል አፌክት ሊያደርግ ይችላል የሰደን የሆነት የፖለቲካል አብሰርጆች ሆስታይል የሆኑ አንስቴብል የሆነት የፖለቲካል ስርዓቶች ሲኖሩ

ር ፓርቲ ፖለቲካል ኢንስሊቲ ፖለቲካ ያለመረጋጋት ሆስታይል የመሆን ነገር ይዲኦሎጂካል መኖር ፓወር ማቴሪያል ይንስ በር ሌሎች በጣም ቤዚክ የሚባሉ ኢምቶች የነሱ ሰፐ ላይ ምን የመሆን ነገር መጥፋት መሄድ ምናምን ነገር በብዛት መገኘት ማነስ ሊሆን ይቻል የሌበር በተመሳይ ሁኔታ ር ፓርቲ ሴናሪ በሚኖርበት ጊዜ እሱም የኢንተርፕራ ግሮዝ የሚያደርግታ አፌክት የሚያደርግ ፋክተር ነው ማለት ነው አንፋወሪብ ለናይት የማርኬት ፍላክሽን ፕላስ ዘነን ኮኦፕሬቲቭ አቲቲዲስ ኦፍ ባንክ ን ፋይናንሽል በተለይ በጣም ኮላተራል ከሌለ በስተቀር የማይወድሩ ባንኮች እና የፋይናንሽል ኢንስቲቱሽን በጣም ስለሚበዙ ፕላስ ከኮኦፕሬቲቭ ከመሆን ይልቅ ነን ኮኦፕሬቲቭ ናይት አቲቲዳቸው በጣም ስለሚያመዝን ይህም የኢንተርፕራ ግሮዝን ሂንደር እንዲሆን የሚያደርግ ምክንያቶች ናቸው ማለት ነው እነዚህ ሊስ የተደረጉት ፋክተር ዳት ሂንደርስ ግሮ ዞፍ ንርፕነ ት ነው ማለት ነው ይህን ይመስላል ያላቸው መሰጋበር ማለት ነው ቻፕተር የመጨረሻው ፖንት ቲቪቲ ናቸው እነዚህ ተርሞች ሲጠሩ ቤ ኢንተርንጂብ ልንጠቀማቸው እንችል ይሆላል ነገር ተርሞቹ ዲፈረንትን አላቸው ኢቨን ፍ ቢኖራቸው ግን በተርም ደረጃ የተለያየ አይነት ሚኒንግ የተለየ ነት ኢንርሽ ኒሽን ያላቸው ቤዚካሊ ክሪቲቪቲ ኢኖሽን ኢንተርፕሬነር ሪኮግናይz አን ኢምፖርታንት ኮንትሪቢተር ዘሽን ግሮዝ ትልቅ ናቸው እነዚህ ሊስት ነገር ግን በቪው ደረጃ ስንመለካታቸው ተርሚኖሎጂዎችም ክሮኖጂካል ኢንተርሌተር ናቸው ከክሬቲቪቲ በኋላ ነው ኢኖቬሽን የሚመጣው ከኢኖቬሽን በኋላ ነው ኢንተርፕርነርሽፕ የሚመጣው ኢንተርፕርነርሽፕ የክሬቲቪቲ የኢኖቬሽን ድምር ውጤት ነው ኢንተርፕርነርሽ ተብሎ የሚጠራው ምንድን ነው ምን አይነት ልዩነት ያላቸው በተለይ በክሬቲቪቲ ና በኢኖቬሽን መካከል ያለው ልዩነት ምንድን ነው የሚሉትን ለማየት ንሞክር ሰው ክሬቲቪቲ ሲምፕሊ ቲንኪንግ ነው ክሬቲቪቲ ማለት ቲንኪንግ ተብሎ ይጠራል ኤቢሊቲ ቱምፕ ኒ አይዲያ ነው ይዲያ መማድረግ መምጣት ይደን ኒ ን ዲን ፕሮምስ ኦፖርኒቲ ችግሮችን ኦፖርኒቲዎችን ለየተባለ ክሽን ለየተባለ ሳይድ የማየትን ጉዳይ ነው ክሬቲቪቲ ተብሎ የሚጠራው ሬቲቪቲ ተብሎ የሚጠራው ከተለመደው አስተሳሰብ ከተለመደው ወጣ ብሎ የማየት ነገር

ኦር ቪው ነው ፐርሲቭ የማድረግ ሂደት ነው ማለት ነው ሌላኛው ክሬቲቪቲ ፕሮስ ኦፍ አሴምሊንግ አይዲያ ሪኮምባይኒንግ ኤሌመንትስ ኦረዲ ናውን ነው ከአሁን በፊት የሚታወቁ ረ ናውን የሆኑ አይዲያዎችን እነሱም በማድረግ ሪኮምባይን በማድረግ አዲሽን አይነት አይዲያን አሴምብል የማድረግ ሂደት ነው ክሬቲቪቲ ቲቪቲ ብለን ምጥረው በክሬቲቪቲ ውስጥ ፕሮሰስ አለ አይዲያ አለ ሪኮምባይኒንግ አለ ክሬቲቪቲ ፕሮሰስ ነው ስንል ሞር ምን ንፈልጋል ማለት ነው ክሬቲቪቲ ፕሮሰስ ነው ይሲ ስሩ ፕራክቲስ ስሩ አዲስ ነገርን በመሞከር አዲስ ነገርን በማየት አዲስ ነገርን ቪው በማድረግ ነው ሂደት ነው የሚቆም ነገር አይነት አለ ማለት ነው ፕሮሰስ ነው ስንል ሁለተኛው አይዲያ ነው ያ ማለት ፖቴንሻል ዩናይት ቫሉን ሪዛልት ማድረግ ይፈልጋል እሺ ፖቴንሻል ዩናይት ቫሉ ሊጠቅም የሚችል ነገርን መፍጠር ላይ አይዲያ ዳኛው ሪኮምባይን ያደርጋል ነው እሺ ካሁን በፊት የምትታወቁ ነገሮችን ሪኮምባይን ያደርግና የተለያዩ ኤለመንቶች ይሄ ቢዩ እንደዚህ ቢሆን ይሄኛው እንደዚህ ቢሆን ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን እና ይሄኛው ነገር እኮ በዚህ መንገድ መስራት ይችላል ብሎ አዲስ አንኤክስፔክትድ በሆነ ወይ ስራዎችን የሚሰሩበት መካኒዝም ምን ያደርጋል ክሬት ያደርጋል ማለት ነው ክሬቲቪቲ ብለን የምንጠራው እሱ ማለት ነው ሶ ማለት ኦዛ አባውት ደቨሎፕመንት ኦፍ አይዲያ ነው ማለት ነው ክሬቲቪቲ ዘ ቲንኪንግ ነው ቲንኪንግ ነው ሲ ኦፍ ነው አይዲያ ነው ክሬቲቪቲ ሂደቶች አሉት የመጀመሪያው ምሳ ሂደቶች አሉት እነዚህ ሂደቶች የመጀመሪያው ፕሮብለም ሪኮግኒሽን ኦር ኦፖርኒቲ ይደንቲፊኬሽን ተብሎ ይጠራል ይሄ አዲሽን ኦፖርኒቲን ወይም ፕሮብሎሞች ምን ያደርጋል ፕሮብለም ኒድ ሪዞሉሽን ተብሎ ይጠራል ፕሮብለሞችን ሪኮግናይዝ የማድረግ ሂደት የመጀመሪያው ሴፕ ነው ፕሮብለሙን ማወቅ ኦፖርኒቲ ማድረግ ሴክ ማድረግ ከዛ ኢመርስ ማድረግ ነው ኢመርስ ማለት ኮንሰንትሬት ማድረግ ችግሩ ላይ ሊሆን ይችላል ዛ ኦፖርቹኒቲ ላይ ሊሆን ይችላል ኢመርስ ማድረግ ሁለተኛው ስቴፕ ነው ዘን አፍተር ኢመርስ ከማድረግ ቀጥሎ የሚመጣው ኢንኪቤት ነው ማለት ማብላላት ነው ሀሳቡን የበለጠ በአይምሮችን ውስጥ ሊሆን ይችላል ከተለያየ በተለይ ሰብኮንሽቲ አይነት ማይንዳችን ኢንጌጅ በማድረግ በተቻለ መጠን እዛ ሀሳብ ላይ ማድረግ ኢንጌጅ ማድረግ ለረጅም ጊዜ የተለያዩ አይነት ኢንፎርሜሽኖችን አሰምብል ለማድረግ መሞከር እሱን ኢንኩቤሽን ብለን ንጠራል ማለት ነው የበለጠ ማብላለት አሁን ወተን ኮንሰንትሬት ከማድረግ ወተን ደግሞ የበለጠ ኢንፎርሜሽኖችን ለማብላለት ደግሞ የምናይበት ነገር ነው ኢንኩቤሽን ብለን ንጠራው አራተኛው ኢንሳይት ተብሎ ይጠራል ኢንሳይት ይሄኛው መጨረሻ ላይ ያቺ ሶሉሽን የምትሆነው ነገር ባልጠበቅንበት ሰዓት ምን የምታደርግበት ፍላሽ የምታደርግበት ታይም ነች ኢንሳይት ብለን ምጠራው ፕሮብለም ኮንሪንግ ሶሉሽን ፍላሽ ኢንቱ ፐርሰን ማይንድ አት ታይም ነው ይሄ በሌላ አባባል ኤክስፒሪንስ በጣም የሆነ ችግር አሳስቧችሁ ከዚያ ያንን ችግር በጣም ተመስጣችሁ እንደዚህ ቢሆን እንደዚህ ይደረጋል እንዲህ ቢሆን እንዲህ ይደረጋል ብላችሁ አስባችሁ መጨረሻ ላይ የሆነ ሰዓት ኢንሳይት ይመጣላችኋል ፍላሽ የምታደርግ አይዲያ ትመጣላችኋል ኦኬ ለካ በዚህ መንገድ እኮ ይህንን ችግር መፍታት ይቻላል ብላችሁ የምታስቡበትን እሱን ስቴፕ ኢንሳይት ስቴፕ ተው ይጠራል ኢንሳይት ስቴፕ ይሄ ነገር ሰዎች ሜቢ ተኝተው አላደለም በእንቅልፍ ጭልጥ በመተኛት መካከል ላይ ያለች የሰመመን እንቅልፍ ወስዷቸው ሊሆን ይችላል ሻወር እየወሰዱ ሊሆን ይቻላል ወክ እያደረጉ ሊሆን ይቻላል የሆን ሰዓት ላይ ምን ያደርጋል ፍለሽ ያደርጋል ማለት ነው ኢንሳይት ብለን የምጠራው ስቴፕ አለ ወደ ቨሪፊኬሽን ሄዶ ወደ አፕሊኬሽን ሄዳል ወደ ቨሪፊኬሽን እና ቬሪፋይ የማድረግ ያ ነገር ይሆናል አይሆን ሞይ የሚለውን ነገር ነው ለን ወደ አፕሊኬሽን ይሄዳል ወደ አፕሊኬሽን ሲሄድ ከምን ይወጣል ማለት ነው ከክሬቲቪቲ ይወጣል ወደ ኢኖቬሽን ሄዳል ማለት ነው ወደ ኢኖቬሽን ይሄዳል ወደ ኢኖቬሽንን ከማየታችን በፊት ክሪኤቲቪቲ ላይ ባሪር የሚሆኑት ምንድን ናቸው ነው ክሬቲቪቲ ማለት እንግዲህ አንኤክስፔክትድ በሆነ ወይ ነገሮችን ማየት ነው ይናል ክሬቲቪቲ ይህንን አፌክት ሊያደርጉ የሚችሉ ነገሮች ምን ምንድን ናቸው ወይ ለዚህ እንቅፋት የሚሆኑ ነገሮች ምንድን ናቸው የመጀመሪያው ሰርቺንግ ፎር ዋን ራይት አንሰር ነው አንድ ሆነ ራይት የሆን አይነት አንሰር ብቻ ሰርች የምናደረግ ከሆነ ክሬቲቪቲ ምን ያደርጋል ባሪር ሆና ማለት ነው ፎር አሁን ምርጫ ሲሆን እንዲሁም የሰዎችን ክሬቲቪቲ ምን ያደርጋል ይባላል ይገላል ይባላል አሁን ጻፍ ሲሆን ሰው ኦፕን በሆነ ቁጥር ሰዎች የሚያስቡትን የሚጽፉበት አይነት ኦፕሽን ይፈጠራል ነገር ግን አንድ ራይት የሆነ አይነት መፈለግ ከሆነ ግን ያ ክሪቲቪቲ ምን ያደረጋል ማለት ነው ኪል ያደረጋል ነው ኪል ያደረጋል በጣም ሎጂካል ለመሆን መሞከረም ክሪቲቪቲ ምን ያደረጋል ለክሪቲቪቲ ባሪየር ይሆናል ሎጂካል በቃ የሆነ ማስረጃ ምጥተን ምናምን ምናምን በጣም ሎጂክን ፎከስ ምናደርግ ሎጂክን በጣም የሚያበዙ ሰዎች ክሬቲቭ መሆን አይችሉም ምክንያቱም የሆነ የታጠራጥራል የተቀመጠ የተሳለ

ክሬቲቭ እንዳንሆን ያደረገናል ይ ክሬቲቭ እንዳንሆን ያደረገናል ፕራክቲካል የሆነ ነገር ብቻ የምናስብ ከሆነ ቪንግ ፕሌስ ወይም የትንሽነት አይነት ስሜት የሚሰማ ሚኒንግ ለስ ል የዚ ሚኒንግ የሚሰማ ከሆነ ያም ሌላኛው ባሪየር ነው ሌላኛው በጣም አንድ ኤሪያ ላይ በጣም ኦቨር ስፔሻላይዝድ ማድረግም ክሬቲቭ እንዳንሆን ያደረግናል ካቱም የቲ ፐርሶናሊቲ አይኖረንም ይሄ ኪ ፐርሶናሊቲ ይባላለ ሰዎች በተቻለ መጠን ወደ ብዙ አይነት ኤሪያዎችን ብዙ ነገሮችን ቢያውቁ ሪኮመንድ ይደረጋል ይ አንድ ኤሪያ ላይ ብቻ በጣም ኦቨር ስፔሻላይዝ የምናደረግ ከሆነ በቃ ለእኛ ያ ነው አለም ይ ከዛ መውጣት አይፈልግም ማለት ነው ያ ነው ቢካሚንግ ኦቨር ስፔሻላይዝ ብለን የምጠው ትልቁ አለም ትልቁ ቅያነሱ ሱ ሊመስለን ይችላል ማለት ነው አንድ ኤሪያ ላይ ብቻ በጣም ስፔሻላይዝ ማድረግ ክሬቲቪቲን የሚይዝ ነገር ነው ማለት ነው የሚይዝ ነገር ነው ለኛው አምቢጊቲን አቮይድ ማድረግ ይሄ ጅልሉኛ ብሎ ሉኪንግ ፎር እንደዚህ ያሰባል ናምን መባልን መፍራት ይ ስህተትን መስራት መፍራት ወድቀ ለብሎ መፍራትም ያኛው የክሬቲቪቲ ባሪ ሲሆን የመጨረሻው ደግሞ እኔ በ ክሬቲቭ አለሁም ብሎ ማመንም ያኛው ባሪርስቱ ክሬቲቪቲ ነው ማለት ነው ክሬቲቪቲ ነው ክሬቲቪቲ ብለን ምንጠ ነው ቲንኪንግ ኦፍ አይዲያ ነው ወይስ ነው አዲስ በሆነ አይነት ሀሳብ ደቨሎመንት ኦፍ ኒው አይዲያ ነው አይዲያ ነው ምን ብለን ጠራው ክሬቲቪቲ ብለን ጠራው አለ ክሪቲቪቲ ብለን እሱ ከሆነ ኢኖቬሽን ምንድን ነው ነው ኢኖቬሽን ሶ ኢኖቬሽን በመባል ይጠራል ኤክስፕሎሬሽን ኦፍ ኦፖርቹኒቲ በመባል ይጠራል ነገር ግን ኢኖቬሽን ከክሬቲቪቲ የሚለየው ምድረስ ኢኖቬሽን ማለት ኢምፕሊመንቴሽን ኦፍ ኒው አይዲያ ነው ይ ክሬቲቪቲ ላይ ቲንኪንግ ኦፍ ኒው አይዲያ ነው ኢኖቬሽን ግን ኢምፕሊመንቴሽን ነው ክሬቲቪቲ ላይ ክሬት የተደረገ ዴቨሎፕ የተደረገ አዲስ አይዲያ ኢምፕሊመንት የማድረግን ሂደት ኢኖቬሽን ብለ ያንጠለ ማለትነው ኢምፕሊሜንቴሽን ሶፍ ኒ አይዲያ አተን ኢንዲቪል ግሩፕ ኦል ኦርጋኒሽን ሌቭል ብለ ያንጠለ ስለዚህ ኢኖቬሽን ዝ ሪሌት ሪዛት ኦፍ ኤስፕሎሽን ኦፍ ኦፖርኒቲ ኢምፕሊሜንቴሽን ኦፍ ኒው አይዲያ ነው ማለት ነው ወይም ኦፍ ኢንቴንሽናል ቼንጅ ተብሎ ይጠራል ስለዚህ ያንን ብለ ያንጠላለን ኢኖቬሽን ብለን ጥሯለ ማለት ነው ኢኖቬሽን ከምን ጋር የሚያዘ ማለት ነው ከአፕሊኬሽን ጋር የሚያዘ ማለት ነው ኢኖቬሽን ኮሜርሻላይዜሽን ነው ልክ መጀመሪያ ቻፕተር ላይ ዲፋይን ስናደርግ ኢንተርፕርነርሽፕ ዝ ፕሮስ ኦፍ ፋንዲንግ ኦፖርኒቲ ደሞ ኮንቨርት ዞስ ኦፖርኒቲ ኢንቱ ሪያሊቲስ ነው የመጀመሪያው ኦፖርኒቲዎችን ፋይንድ ማድረግ ወይም ደግሞ ፐርሲቭ ኦፖርኒቲ ከክሬቲቪቲ ጋር እያለለን አሁን ያንን ፓርሲቭ ማድረግ ብቻ አይደለም ክሪቲቭ መሆን ብቻ አይደለም ሶሉሽኑን ማምጣት ኦር አይዲያ ማግኘት ብቻ አይደለም ራዘር ያንን አይዲያ ወደ ምንማድረግ ጠቅማል ኢምፕሊመንት ወደ ማድረግ ኮሜርሻላይዝ ወደ ማድረግ አፕላይ ወደ ማድረግ ስንሄድ ያን የሚባል ማለት ነው ኢኖቬሽን ይባል ኢኖቬሽን ይባላል ክሊር የሆነ ይመስለኛል ኢኖቬሽን አይነቶች አሉት በዚህ ውስጥ ኢንቨንሽን ተብሎ ይጠራል ይሄ አዲስ የሆነ አይት አይዲያ ክሬት ሲደረግ አዲስ የሆነ ፕሮዳክት አዲስ የሆነ ሰርቪስ አዲስ የሆነ ፕሮሰስ ክሬት ሲደርግ ያንን ኢንቬንሽን ብለን እንጠረዋለን ኤክስቴንሽን ብለን እንጠረዋል ደግሞ ፕሮዳክቱን ሰርቪሱን ኦር ፕሮሰሱን እዛን ያንን ኤክስፓንድ ስናደርግ ኤክስቴንሽን ብለን እንጠረዋለን ዲፕሊኬሽን ብለን እንጠረው ይሄ ሪፕሊኬሽን ተብሎ ይጠራል ኦረዲ ኤግዚስት ያደረገ ፕሮዳክት ሰርቪስ ኦር ፕሮሰሱን እሱን ሪፕሊኬት ማድረግ ዲፕሊኬሽን ተብሎ ይጠራል ሲንተሲስ ተብሎ የሚጠራው ደግሞ ካሁን በፊት የነበረው እና ዘ ኮምቢኔሽን ኦፍ ኤግዚስቲንግ ኮንሴፕት ኤንድ ዘ ፋክተርስ ኢንቱ አዲሱን ኤግዚስት ካደረገው ወይም ደግሞ አዲስ አይነት ሀሳብን በፊት ከነበረ አይነት ሀሳብ ጋር የማዳቀል አይነት ሲንተሲስ ተብሎ የሚጠራ አስተጻምረን የምናገኘው ወርክሬት የምናደርገው የፕሮዳክት የሰርቪስን አይነት ያንን ሲንተሲስ ተብሎ ይጠራ ነው ሲንተሲስ ተብሎ ይጠራል በተመሳሳይ ሁኔታ ኢኖቬሽን ሂደቶች አሉት ፕሮሰሶች አሉት የመጀመሪያው አናለቲክ ፕላኒንግ ተብሎ ይጠራል ዘን ሪሶርስን ኦርጋናይዝ ማድረግ ምክንያቱም አሁን ኢኖቬሽን ላይ ምናለው ኢምፕሊኬሽን አለው ወይም ደግሞ ኢኖቬሽን ላይ አፕሊኬሽን ስላለው ስለዚህ ኢምፕሊሜንቴሽን እናስባለን ማለት ኢምፕሊሜንቴሽን እናስባለን ሰው ቡና መክፈት እንዳለብን ካሰብን ያን ቡና ለመክፈት የሚያስፈልጉ ሪሶርሶችን ማድረግ አለብን ኦርጋናይዝ ማድረግ ይጠበቅብናል ማለት ነው ን ኢምፕሊሜንቴሽን ይመጣል ኮሚሽናል አፕሊኬሽን ይኖራል ማለት ነው ምን ምን ላይ ምን አይነት ኤሪያዎች ላይ ኢኖቬሽን ሊኖር ይችላል ነው ምን አይነት ኤሪያዎች ላይ አዲስ አይነት ነገሮችን ምን ላይ አፕላይ ሊደረጉ ይችላሉ ኢምፕሊመንት ሊደረጉ ይችላሉ ስንል የመጀመር ፕሮዳክት ናቸው ስለዚህ ፕሮዳክቶች አዲስ ወይም ኤግዚስት የሆነ ፕሮዳክቶች ላይ ደቨሎፕ ሊደረጉ ይችላሉ ሰርቪሶች እንደ አዲስ ሊቀርቡ ይችላሉ አዳዲስ ሆነ ት የአመራረት ሂደቶች ፕሮዳክሽን ቴክኒኮች ሊመጡ ይችላሉ ሰርቪስ የምናቀርብበት መካኒዝም አዲስ በሆነ ሊመጣ ይችላል ኦፕሬት የምናደርግበት ፕራክቲስ አዲስ ሊሆን ይችላል ከስተመሮች ዩኒፎርም የምናደርግበት ከድርጅቱ ጋር ያለንን ሪሌሽንፕ ማኔጅ የምናደርግበት እነዚህ ነገሮች በሙሉ የኢኖቬሽን ምንናቸው ኤሪያዎች ናቸው ማለት ነው የኢኖቬሽን ኤሪያዎች ናቸው ጠቅላላ አርገን ስንመለከተው ክሬቲቪቲ ማለት ክሬቲቪቲ thinking a new thing is no thinking a new thing is no whereas innovation all the more. innovation doing a new thing is no. You see. doing a new thing is no so entrepreneurship, creating value in a marketplace is through creativity and innovation no no through creativity and innovation so creativity is the ability to develop a new idea to discover a new way of looking at the problems and opportunities you see. innovation is the ability to apply creative solution you see application no, no. application no. ኢንተርፕርነርሽ ማለት ደግሞ ክሬቲቪቲ ፕላስ ኢኖቬሽን ማለት ነው ፕላስ ኢኖቬሽን ነው ለዛሬ የነበረን ቆይታ ይሄን ይመስላል ቻፕተር አንድ በአነት ጠቅላል ሲል ይን ይመስላል የአግባሽ ጥያቄ ካለ መጠየቅ ይቻላል እንዳስተካከሉ የምትፈልጉትም ነገር ካለ ኮሜንት ማድረጋችሁን እንዳትረሱ ስለነበረን ጊዜ ከበብ አመሰግናለውኝ መልካም ጊዜ መልካም ቆይታ